سلام سلام تنا استلين يعني أبي تبتك هذا تايو تشندي سنة بتاعتشو ساري دمو بليلا فيديو تملي شيء مت اتشالهون تاكوس ويم يكباب أسرار بين يا بيت لسياط شو مت اتشاله مالتناو عندما تودو تصفى درك اللهون يبرن النسرة مت وشاي كقال اللي بوهلا يدروس قا أمر بتعلو مالتناو يهنني دروس قا ياو يجزاهود كمجازنو ከቱርኮች ሱቅ ወይም ደግሞ ያ አረቦችም ሱቅ ይገኛል እኔ ግን የገዛሁት ከስታንቡል ሱቅ ነው የገዛሁት ማለት ነው እና ዶሮ ወይም የስጋ ከባብ ብሎ የተዘጋጀ የሚሸጥ አለ ማለት ነው አንዳንድ ጊዜ እንደዚህ ለልጆቻችን በተለይ በቃ ዛሬ ወተሽ ከባብ ካልጋበሽን በርገር ካልጋበሽ ምናምን በሚሉ ሰዓት እንደዚህ በከባብና ወይም በታኩስ አሰራር እሸውዳቸዋለሁ ማለት ነው ይሄ ዶሮ ያው ብዙ መፍሰል አይጠበቅበትም ትንሽ ነው ገልበት ገልበት የሚደረገው በፍርኖ ውስጥም አንድ 5 ደቂቃ ከተን ትንሽ በረዶውና ዘይቱ ተፋካ አደረገ በኋላ ማውጣት እንችላለን ማለት ነው እኔ አሁን እዚህ ጋር ዶሮ በስሎልኛል ይደርሷል ማለት ነው እና እሱ ከበሰለልኝ በኋላ አውጥቼ በጎን ለአይነት እንዲሆናቸው ፍሪት ጠብሰላችኋለሁ ማለት ነው የድንች ቺፕስ ማለት ነውና እሱን ያደረኩላችሁ ነው ማለት ነው ቺፕሱ ራሱ የተዘጋጀ መጋዘን ውስጥ የሚሸጥ ማለት ነው በረዶ ቤት የሚሸጥ ይሄ የድንች ተዘጋጅቶ የሚሸጥ ነው ከፈለጋችሁ ቤታችሁ ውስጥ በፍሬሽ ድንች ከትፋችሁና ለጣችሁ ያው መስራት ይቻላል ነገር ግን እኔ ጊዜ ከመቆጠብ ለመቆጠብ ያህል ይሄንን ነው የጠበስኩላችሁ ማለት ነው እና ይሄንን አድርጌ በጎን እሱን አድርጌላችሁ የታኮሱን ቂጣ አምጥቼ ሰራሁላችሁ ማለት ነው በጣም ነው ወደዱት ጣሙ ምኑ ልዩ ነው ያው እንደ ውጭውም ባይሆን የቤት ውስጥ ጣም ደግሞ ይለያል ማለት ነውና ውጭ የሚሰሩት ሶሶም ፍሪቱ እንኳን አንድ አይነት ነው ምንም የሚለየው ነገር የለም እነሱም የተዘጋጀነው እንትን የሚሉት እና በእንደዛ አድርገ ያዘጋጅቼላችኋለሁ ይሄንን የምታዩትን ቂጣ ያው ቤታችን ውስጥ መጋገር እንችላለን ነገር ግን እኔ ያው የተዘጋጀውን ነው የገዛሁት ማለት ነው ያው ጊዜ ቁጠባ ብያቸዋለሁ እና ማሽኔ ላይ ማሽኔን ከለኮስኩት በኋላ ማለት ነው ይሄ ታኮስ የሆት ዶግ ምናምን መስራይ ነው ይሄ ማሽን ማለት ነው ይሄንን ማሽን ላይ ቂጣውን አድርጌ የዶሮውን ስጋ ከዛ ትንሽ ፎርማጅ ፍሪትና ኬቻፕ ማዮኔዝ ነው አድርጌ የሰራሁት በእውነት ነው ምላችሁ በጣም ነው የሚጣፍጠው ልጆች ራሱ በፍቅር ነው የወደዱትና እንደውም በቃ ገዝቼ ያመጣሁላቸው ሁሉ ነው ያድር የመሰላቸው ነገር ግን ያው ቤት ውስጥ የተዘጋጀ ነው በተለይ የዶሮ ስጋ ጣሙ ራሱ ያው ተዘጋጅቶ የተሰራ ስለሆነ በጣም ነው የጣፈጣቸው ከቻፕ እና ማዮኔዝ አድርጌበታለሁኝ ከዛ ዳቦውን ይሄ ዳቦ ሳይሆን ቂጣውን ማለት ነው ከባብ ከሆነ ያው የከባብ ዳቦ ነው መሆን ያለበት ነገር ግን ይሄ ቂጣውን እንደዚህ ካደረከ ቃስ ከሚል ድረስ እጠብቃለሁ ማለት ነው ከዛ ከፈለጋችሁ ማለት ያው ማሽኑ ራሱ ቀይ በርቷል ከቀዩ ልክ መድረሱና ምግቡ ሬዲ መሆኑን እናቀው በመንድነው አረንጓዴዋ መብራት ስትበላ ሲበራ ደርሷል ማለት ነውና ምግቡ ማሽኔን እንደዚህ ዘግቼ አረንጓዴው እስከሚበራ ድረስ እጠብቃለሁ ማለት ነው በጣም ቀላልና በጣም ቆንጆ የሆነ የቤት ውስጥ ታኮስ ነው የሰራሁላችሁ ልጆቼ ወደውት ነው የበሉት እናንተም እንግዲህ ለልጆቻችሁ ሁልጊዜ ኪችን ውስጥ ያው ማሳለፍ የለብንምና አንዳንዴ እንደዚህ ቀለል ያለ ነገር ሰርተን ብናቀርብላችሁ ይወዳሉ ማለት ነው እና ሁላችንም በየቤታችን እንሞክረው ተወዱታላችሁ ሞክሩት በሌላ ጊዜ ቪዲዮ እስከምንገናኝ ድረስ ባላችሁበት ሰላም ሁኑልኝ ሁልጊዜ ለምታበረታቱኝ አይዞሽ በርቺ ያላችሁ ለምታበረታቱኝ ሁሉ ክብር ምስጋናዬን አቀርብላችኋለሁ ባላችሁበት ሰላም ሁኑልኝ ይሄን ቪዲዮ ከወደዳችሁት ላይክ ሼር ኮሜንት ማድረግ አትርሱ በሌላ ቪዲዮ እንገናኛለን ቻው ቻው